Hello. Ouais. Ah, Bethany. አትቀልድ። እንዴት? መቼ? የምርን ነው? በስመ አብ ወወልድ ወመንፈስ ቅዱስ። ደግሞ ባለፈው እያወራን እኮ እንደዛ። አረ በስመ አብ እኮ እሺ፣ አሁን ምንድን ነው ታዲያ? እሺ ልምጣ አሁን? አዎ። አረ ወይኔ በእናትህ በጣም ታሳዝነው። ሰሙ? እሺ ወንድሟም ሰማ። ወይኔ በእናትህ አሁን የት ነሽ አንተ እ ወይኔ ኧረ በስመ አብ! ምን አይነት ቀን ነው? እግዚአብሔር እ በቃ እሺ፣ እኮ እሺ መጣሁ። በቃ እዛው እንገናኛው። ብቻዬን እመጣለሁ፣ ችግር የለም። እሺ አይ አልነግርም። ምን ብዬ እናገራለሁ? ኧረ በስመ አብ! እሺ ይዛለሁ። እሺ እሺ እኮ በቃ እዛው እዛውን ችግር የለ፣ እዛው እመጣለሁ እኔ። እሺ እሺ።